ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ይሄን የመሰለ ጣፋጭና ቆንጆ የሆነ የዜብራ ኬክ እንዴት አድርጌ ቤት እንደማዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። መስራት የሚያስፈልገን ግማሽ ኩባያ ጨው የሌለው የገበታ ቅቤ ወይም አንድ ስቲክ፣ አንድ ከግማሽ ኩባያ የፍርኖ ዱቄት፣ 4 እንቁላል፣ ግማሽ ኩባያ ወተት፣ 2 የሾርባ ማንኪያ ኮኮ ፓውደር፣ 3/4 ኩባያ ስኳር፣ 1 የሻይ ማንኪያ ቫኒላ፣ 1/4 የሻይ ማንኪያ ጨውና 1 የሻይ ማንኪያ ቤኪንግ ፓውደር ናቸው። ቅቤውን ከፍሪጅ አውጥቼ ውጪ ያቆይቸዋለሁ ሶፍት እንዲሆን እና ስኳሩን እጨምረውና አብሬ መተዋለሁ። አሁን እንቁላሉን አንድ እያደረኩኝ እየጨመርኩኝ አብሬ መተዋለሁኝ። አሁን ቫኒላውን እጨምራለሁኝ እና ወተቱን እጨምረዋለሁኝ እና አብሬ እመተዋለሁ። ዱቄቱ ላይ ጨውንና ቤኪንግ ፓውደሩን ጨምሬ በደንብ አድርጌ አደባልቀዋለሁ። ከዛም እጨምረዋለሁኝ ዱቄቱን እና አብሬ እመተዋለሁ። እሺ ይሄንን ይመስላል መጨረሻ ላይ። አሁን ግማሹን ሌላ ሳህን ላይ እገለብጠዋለሁ። ግማሹን እና ግማሹ ላይ ኮኮ ፓውደሩን ጨምርና ሚክስ አረጋዋለሁኝ። እና በደንብ አድርጌ እንዲህ እደባልቀዋለሁ ማለት ነው። እሺ አሁን መጋገሪያዬ ላይ እንደዚህ እያደረኩኝ ከሁለቱ እንዲህ ያደረኩኝ አስቀምጠዋለሁኝ።
እንዲህ ያደረኩኝ በየተራ ሁሉንም ጨርሰዋለሁኝ። እሺ እንደዚህ አርጌ ከጨረስኩኝ በኋላ እንዲህ በቅርጽ አወጣበታለሁኝ። እንዲህ ያረኩኝ የአበባ ቅርጽ እንዲኖረው እንዲህ አደርገዋለሁኝ እና በ350 ዲግሪ ኦቭን አስገባዋለሁ። እሺ ቀዝቅዟል። አሁን ቆርሰን እናየዋለን። አያችሁት እንዴት እንደሚያምር? ይሄን ይመስላል እንግዲህ ተመልካቾቼ። በጣም ቆንጆ ጣፋጭ ኬክ ነው። ለመስራትም ደግሞ በጣም ቀላል ነው። እንደምትወዱት ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። ሰብስክራይብ አድርጋችሁ ቤተሰብ ለሆናችሁ ሁሉ ደግሞ እጅግ አርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ የእግዚአብሔር ሰላም ይብዛላችሁ። ባይ